አስከሬን ገበያ ላይ ተዘርግቶ ውሻ በቃ አንድ ሰው እንዳይቀብረው ደግሞ በወታደር እየተጠበቀ ውሻ እንዲቀብረው። ይህ ምን ምን ስላደረገ ነው? አልሰረቀ፣ አልዋሸ፣ አሸባሪ አይደለም፣ ደርግማ አይደለም። እነሱ እንደሚሉት ሳይሆን እሱ አማራ ነን እኛ የአማራ ዜጎች ነን፣ አማራ ነን፣ ባህላችን አትቀሙን ስላለን ብቻ ነው። አንድ ሰው ብቻ ይበቃኛል። እና አሁን ያለው ሁኔታ እየገደሉም እያሰሩንም ስለሆነ አሁንም ደግሞ በአዲሱ ዓመት ይህ አማርኛ ጽሑፍ ያለባቸው ልብሶች እየለበሳችሁ እያሉ በአዲሱ መልክ ተጠናክረው ከ2008 ዓ.ም ጀምሮ ይህ ኮሚቴዎች ተዋቅረው ማንነት ከጠየቁ በኋላ የኮሚቴዎች ደጋፊዎች ናቸው እየተባልን እየተደበደብን እየተገረፍን ሆቴሎች የከፈቱ ወንድሞቻችንና እህቶቻችን ታፔላችሁ በትግርኛ አድርጉን አሊያም ልቀቁ፣ ወደ አማራ ክልል ሂዱ፣ እዚህ ቦታ ተቀምጣችሁ መስራት አትችሉም እየተባለ መሬታችን እየተነጠቅን መሬት ውጊያው ያለ ደግሞ ከመንግስት አባላት ከህወሓት ሰራተኞች ጋር ብቻ አይደለም። ከትግራይ ተፈናቅለው የመጡትን በ77 በድርቅ ምክንያት ተጎድተናል ብለው የመጡት ወልቃይት የሰፈሩት በየአካባቢቱን ያሉትን እነርሱ አንድ ቡድን ናቸው። ከእኛ ጋር የሚዋጉ ከወልቃይት ጠገዴ ተወላጆች ጋር ሆን ብለው ጦርነት የገጠሙ እነሱ ናቸው። ሁለተኛ የወታደር ተመላሽ አካል ጉዳተኞች ተብለው ዲቪዥን ወይም ደግሞ ዋይናት ብለው የሰፈሩ እነሱ ከእኛ ጋር አንድ ጠላቶች ናቸው። ከእኛ ጋር ሆነው እኛን ለማጥፋት እኛን ለመጨፍጨፍ የተነሱ ጠላቶች አንድ ናቸው። ሁለተኛ በ94 በሰፈራ ተብለው የመጡትን እነሱ ናቸው። ከፖሊሶችና ከልዩ ኃይል በላይ እየተዋጉና እያሳደዱን ያሉ እነሱ ናቸው። ስብሰባ ሲባል እነሱ ራሳቸው እጃቸው እያወጡ እኛ ትግራይ ነን፣ የትግራይ ተወላጆች ነን፣ ወልቃይት የትግራይ ነው እያሉ የሚመሰክሩ እነርሱ ናቸው። እኛ ግን ወልቃይት ጠገዴ ተወላጆች አማራዎች ነን። የ700 የ800 ታሪክ ህዝብ ያለን ባለ ታሪክ ነን። አማራ መሆን ያስገድላል ወይ? አማራ መሆን ያስጨፈጭፋል ወይ? አማራ መሆን ያሳስራል ወይ? አማራ መሆን ማፈናቀል ነው ወይ? አንድን ሰው ማፈናቀል በዓለም ወንጀል ነው ተብሎ የለ? ወንጀል ከሆነ ለምን 180 ህዝብ ይፈናቀል? መተንም ከተፈናቀልን ከገባንበት ደግሞ እያባበሉ ነው ያለ። ቃላችንን እየገለበጡ እየለወጡ ነው እያቀረቡት ያለ። ለምሳሌ ደብረ ጽዮንን ልጥቀስ። ዶክተር ደብረ ጽዮን እያለው ያለ አንድም ዜጋ ከወልቃይት ጠገዴ የተፈናቀለ የለም ብሏል። የተፈናቀለ የለም ብሏል። እኛ የተፈናቀልነው ከየት ነው? አያውቀንም ወይ? ይሄ የሚለው ለመግደል ነው። ለመግደል እኛ ነገ ይመለሳሉና ሲመለሱ እንድንገላቸው መንግስትም እንዳያውቃቸው ብለው ነው። እኛ ደግሞ መንግስት ሳያውቀን ጠቅላይ ሚኒስትር ዶክተር አብይ አህመድ ሳያየን አንሄድም። ህዝቺ ተቆጥረን ዶክተር አብይ አህመድ መጥቶ አነጋግሮን የሁላችን መታወቂያ አይቶ ቃላችን ሰምቶ ካልሰደደን ገለልተኛ ወገን ገብቶ ገለልተኛ ወገን ምን ነው? እሷ ኬሪያ ኢብራሂም እንዳለችው ገለልተኛ ወገን ማለት ከደቡብ ህዝቦች ወይም ከኦሮሞ የመጣ ሽማግሌ አይደለም። ገለልተኛ ወገን ልዩ ኃይል ይሁን ፖሊስ ይሁን ፌዴራል መከላከያ ይሁን እዛው ገብቶ እኛን የሚጠብቅ ነው። የኛ የፈለግ ነው እኛን የሚጠብቅ እኛ እንደ ማንነታችን አማራነታችን ተረጋግጦልን እንደፈለግነው ዘፍነን እንደፈለግነው አልቅሰን እንደፈለግነው ተናግረን እንድንኖር ገለልተኛ ወገን ይባልናል እንጂ ሽማግሌ ገብቶ እነሱን ሰፋሪዎችን የሚጠይቅ አይደለም ያለ። አሁን እሷ ኬሪያ ኢብራሂም አስገብታለች። በማይካድራ አካባቢ ጀምረዋል ገለልተኛ ወገን እያሉ ወረቀት እየያዙ ፈርምና ትግሬና አማራ ነው እያሉ ማስፈረም ጀምረዋል። ማን አዘዛት? በራሷ ህወሓትነቷ ለማረጋገጥ ነው። እናውቃታለን። ሳትነግረን እኛ ህወሓት መሆኗ እናውቃታለን። ይህ መናገር አልነበረባትም። ሁለተኛ ደግሞ ወልቃይት ጠገዴ ትግሬ ነው እያለች ራሷ ማንም ጋር ሳትይዝ ራሷ የምታስተላልፈው መልእክት አላት። ይሄ ለቀልድ ብላ ከሆነ ምርጥ ኮሜዲ ናት። ኮሜዲነቷን ተረጋግጦላታል፣ አጨብጭበንላታል። ከዛ ውጭ ግን ወልቃይት ጠገዴ ማንነታችን የሚረጋገጠው በሚመለከታቸው የታሪክ ሊቃውንትና የፖለቲካ ሊቃውንት እንጂ ተፈናቅለን መጠናል። እዚህም ያለን የሶሻል ሚዲያ ኢትዮጵያ ቴሌቪዥን መታችሁ እስካሁን ባለማየታችሁ በጣም አዝንላል። ሀዘን ተሰምቶናል ሁላችንም። ለምን በስድስተኛው ቀን እናንተ መምጣት አልነበረባችሁም? እንደ ኢትዮጵያ ዜጋዎች አይታችሁ በመጣን በማግስቱ ሁሉ ሚዲያዎች ሲመጡ እናንተ መምጣት ነበረባችሁ። ግን ህወሓት ስለሚያዛችሁ ነው፣ የህወሓት ስለሆናችሁ ነው። እዚህ ገብተንም ፌዴሬሽን መግባት አቅተን ተከልክልናል። ፌዴሬሽንም የኢትዮጵያ ይባላል እንጂ የሚታዘዘው በህወሓት ነው። ህወሓት ነው የሚያንበረክቀው የሚያዛችሁ። ለዛ ነው የተከለከልነው ትናንት አትገቡም ተብለን። እኛ እኮ ጦር መሳሪያ ይዘን አልመጣንም። ኪሳችንን ሻንጣችን መጎርጎር ትችላላችሁ። ምላጭም አላመጣንም። የመጣ ነው ሰላማዊ ጥያቄ ይዘን ነው የመጣ ነው። ስለዚህ አሁንም ዶክተር አብይ አህመድን ሳናገኝ ከዚችን ንቅንቅ አንልምና መጥቶ ያናግረን ወይ መጥቶ ያናግረን፣ ያለንበት ሁኔታ ይይልን፣ መጎዳታችን መፈናቀላችን ይይልን። ደብረ ጽዮን እንደሚለው አንድም ሰው አልተፈናቀለ የሚለው መጥቶ የእሱ ነው ውሸት፣ የኛ ነው ውሸተኞች፣ ይረጋገጥልን፣ እሱ ይምጣልን። ሁለተኛ እርዳታ ይደረግልን። ምንም አይነት እርዳታ አልተደረገልንም። እኛ ዜጎች አይደለንም ወይ? እንደ ዜጎች አንታይም ወይ? መጠለያ የለንም? እኛን ሊረዱ የሚመጡ ሰዎች እንኳን ሚዲያው ከኛ ጋር አይደለም። ለእኛም እርዳታ ያደረገልን መንግስት የለም። ከመንግስት አንዲት ነገር የተደረገችልን ነገር እስካሁን የለችም። ለምንድን ነው? እኛ ዜጎች አይደለን ወይ? ህወሓት ስለሚያዛችሁ ነው? ህወሓት ስለሚፈራ ነው ወይ? መንግስት ፌዴራል ከሆነ እንደ ፌዴራል እኛ ወልቃይት ጠገዴ አማራዎች
ኢትዮጵያንን ኢትዮጵያን ከሆነ ደግሞ የኢትዮጵያ ሚዲያ የኢትዮጵያ ፌደራሊዝም የሆነ ድርጅቶች በሙሉ ሊረዱንም ያግዙንም ሊጠይቁንም ይገባል። መብታችን ማንነታችን ይመለስልን። አሁንም ገለልተኛ ወገን ገብቶ እኛን ተጠብቀን ወደ ቀያችን መልስን ነው ማለት ነው። አመሰግናለሁ። በትግርኛ ቋንቋ ነው የሚያነጂ በአማርኛ አይሆንም ይላሉ። ዘር መጥፋት ነው የገባነው። እኛ አደጋ ያደረሰነ መንግስት አደረ መተሰብ አለበት። በዘር መጥፋት ነው የገባነው። ትግርኛ የሚባል ነገር ተናገሩ እንጂ አማርኛ የሚባል ነገር ከዚህ በታች እንዳትናገሩ ተብለናል። የደንበር ሁኔታ የታወቀ ነው። ካርታ አለ። በካርታው ክልል አለ ራሱ የያዘው። እኛ ግን ዘር መጥፋት ነው የመጣነው። ህይወታችን ካርታ ነው የመጣነው። እኔ ከጓደኞቼ አንድ ነው የቀረው። እኔ በእድሜ አኳያና በሁኔታ ተመልከተ። ህወሓት እስካሁንም ስሩ አልነቀለም። የኢትዮጵያ አስተዳደር አይደለም ዘር መጥፋት ነው የተነሳ። የኢትዮጵያ አስተዳደር ቢሆን የማንኛው ብሔረሰብ ቋንቋ መጠቀም አይችልም። ዘር መጥፋት ነው ቋንቋ መደምሰስ። አሁንም ወርዶ ጠቅላይ ሚኒስትር ይፈተሽልን፣ ሀገራችን ይፈተሽልን። አባታችን ያኖርን ቦታ ነው ያለነ። ውጡ! እኛ ይሄ ትግሬ መሬት ነው እንጂ የአማራ መሬት አይደለም። ትግርኛ ማትናገሩ የትግርኛ ሰለድ ማትይዙ ከሆናችሁ አትቀመጥም። አንተም ለራስህ የደርግ ቁጭላ ነህ፣ የአማራ ቁጭላ ነህ እየተባልኩኝ ጫካ ለጫካ ነው የሚሉ ተወልጄ ያደኩበት ሀገር ጓደኞች አልቀው እነ ነጋ ስረሴ፣ እነ ማማይ በላይ፣ እነ ሙነ ደመዝ፣ እነ ረፋይኔ መኮንን እነሳ ተሳው ነኝ እነ ወልደይን የወልደይን ልጅ እንዲያውም መጥቷል። በገንዘብ ተደልድሎ መርዚ እና መሬት ገረምቻል ነግረብልን ዘረፋ እነ ቻላቸው ታደሰ እና ዳነው ርስቴ ሄድ ገቡ። ምረት እያለ ያጠፋቸው ሰዎች ናቸው። በየወራው በየሸንተራው የገቡ የቀሩ ወንድሞቻችን በዚህ ተውሎ ሁለት መዝገው አይጨረስም። ህወሓት ምንጊዜም አሁንም አለ አለቀቀም። የኢትዮጵያ ማንነት ዲሞክራሲ የሚባል ነገር የለም። ሰብአዊነት በእኔ ቋንቋ ተከተል የሚል ህግ የለም። ስነ ስርዓት አሟላ ነው የሚል እንጂ ብሔርህ አጥፋ የሚል ዘር በቀል የለም። እና እኛ ህምን ንግራ ወርዶ ጠቅላይ ሚኒስትር ካልተነተነው እጅም የእነሱ ዘር ሆና ዘግታን ነው 180 ሰው እየተንከራተተ ኩታራ ተመሃል ሜዳ ፈሳል። እኛ ግን ብንመጣ ከዘራችን ነው ብንሄድም ከዘራችን ነው። ዘራችን ግን አማራ ከሆነ የአማራ ድፍን ህዝብ ማንኛው ያለ ብሔር አማራ ነው። በአማርነቱ መኩራት አለበት። የአማራ ህዝብ መቆርቆር አለበት። አማራ ብቻ ሳይሆን አማራ ከአማራ ነው በሙሉ። አገራችንን እኛ ተነጥቀን ባህላችን ተነጥቁን ካላባታችን አባታችንን አንልም። ድህነት አይገድለና መከራ አይገድለና አምላክ ባዘዘው ነው ሰኞ እና ይሄ ወርዶ ጠቅላይ ሚኒስትር ይፈትሽልን። እንበር ፌደሬሽን ተብላ ዘግታ ለኛ መልስ አልሰጠም። በገንዘብ የተገዙ ሰዎች በአየር የመጡ ሰዎች ነው የሚሄድ ያሉ። እንዴት ነው ይከበረን? እንዴት ነው ለስልጣን ሳይናችሁ እስቲ ይገምት። እስካሁን በከርተት እኛ ልንኖር ተሳደን ልንኖር ከቤታችን ኮል አልሄድንም። እኛ ከቤታችን ነው መጥቶ የሚያምስን ያሉ። ትግሬ ተቀመጥ ከብለን እኛ እናምስ። ማንኛው ብሄር የሚኖርበት ነው። ዲሞክራሲ የሚባል በህወሓት የለም። እየገደሉ እያነቁ የለመዱት ልማድ አሁንም ሊጨርሱ ሲሉ እግራችን ስበናል፣ ሩጠናል። እና የአማራ ብሔር ድፍን አማራ ይሰብለት። ይሄ እነሱ ጎልብተው ከስንት ክፍለ ህዝብስ እነዚህ ጎልብቶ ለእኛ ሊያሳድን እኛ ልንለምን? እንዴት ነው መስሪያ ቤቱ የእነሱ ነው እንዴ? አገር በሙሉ ሰብአዊነት የሚባል የላቸውም። ይምጣልን ዶክተር አብይ
መጥቶ ይፈትሽልናል። በየት ነው ላይ ወንድ? በፌደሬሽን ተዘርተን አራት ሰው አምስት ሰው እያለ ያስፈቀደ ነው መሄድ አንችልም። ለምን አሁን የሚወረወርና እናቁም ተጠይቀና ተጠግተና ያለ ፐብሊክ እንትን ታለሽ መጥቶ ፈትሾ አገራችን ቦታችን ክልሉን ሂዶ ቦታው ይወቅ። የታወቀ ነው ድሮ የተደነበሩት የተድሮ ተላልቆች አለው ድንበር ይታወቃል። እኛ በደንብራ ዘር መጥፋት ነው የመጣነው። የዘር መጥፋት ባሸኳይ ድረስልን ናሁን ያልተገለጸ አንድ መግለጫ አረባታ አረባታ ያልተገለጸ